አሁን ይሄ መሰው የሰው ልጅ ሁለት እድል አለው አንድ የሰይጣን ማደሪያ መሆን አንድ እግዚአብሔር ማደሪያ መሆን አንድ የክርስቶስ ዙፋን መሆን አንድም የሰይጣን ዙፋን መሆን ታቦት እግዚአብሔር የክብሩ መገለጫ ነው ጠንቋዮች ደግሞ የሰይጣን መገለጫ ናቸው አሁንኛ የማን ማደሪያ ነው እርግጠኛ ያለበት የለም እናየዋለና ሰውየው መጣ ሰውየው በራንኳኳ ተንኳኳ ቤት ትልቅ ቤት አለው ትልቅ ቤት ሞርጌጁን ከፍሎ ጨርሷል የራሱ ነው ምንም የሚያስጨንቀው የለም ቢል የለበትም አሁን አንድ ቀን በሩ ተንኳኳ የሚገርማ ትልቅ ቤት ነው አስር ክፍል ቤት አለው አስር ክፍል ቤት አለው እና አንኳኳ ማነ ሲለው ኢየሱስ ክርስቶስ ቸሩ መድኃኔዓለም እውነት ኧረ እንደው ምን አይነት ቀን ነው ግባልኝ ብሎ እጁን ይዞ እራት ብላልኝ ጠጣልኝ እስቲ ቤቴን ምን የመሰለ አልጋ መረጠን ይሄ ያንተ ነው ሁሉ ጊዜ ኑር እንዳትወጣለ እሺ አለና ተኛ ልክ እሱ እያደረ ሲኖር በበነገው ያ ቤት ተንኳኩ ማን ሲለው ሰይጣን ነኝ አንተ ኢየሱስ ክርስቶስ አንተ ያለህበት ቤት እንደው ሰይጣን ሲያንኳኳው እንደው ምን ማለት ነው አለ ወዳጄ ወንድሜ ቤቱ ያንተ እንጂ የኔ አይደለም ምን ማለት ነው አለ አንድ ሰጠው አንሶኛል ብሎ ሁለተኛ ክፍል ጀመረ በበነገውም ተንኳኳ እንዴ ሁለት ክፍል ሰጥቼም ተንኳኳ አለ አንሶኛል ቤቱ ያንተ እንጂ የኔ አይደለም አለ ሶስተኛ ክፍል ጀመረ ተንኳኳ አራተኛ ክፍል ጀመረ ተንኳኳ አምስት ስድስት ሰባት ስምንት ዘጠኝ ክፍል ሰጠው ሁሉም ቀን ተንኳኳ ከእንግዲህ አንዷ መኖሪያዬ ናት ዘጠኙን ከወሰደማ ይንኳኳም ብሎ ተኛ ኳኳኳኳ ማነ ሰይጤ እንዴት መጣ መጣው ክርስቶስ ዘጠኝ ክፍል ቤት ሰጥቼም ቤቱ ይንኳኳላል ቤቱ አሁንም ያንተ እንጂ ሰውየው የኔ አይደለም አለ አሃ በስመ ላዙርል አስሩንም ግባበት ብሎ አስሩን ሰጠ ከዛን ቀን በኋላ ያ ቤት ተንኳኳ በህይወታችን ሙሉ ህይወታችን ለእግዚአብሔር ካላስረከብ ነው እግዚአብሔር እኛ ላይ አድርግ ጠዋት ለታቦት ማታ ለጣዖት የሁለት ዓለም ሰዎች ከሆን ሰይጣን በእኛ ላይ መድሮ ይቅር ሀገር ቤት እኔ ክፍለ ሀገር ገብርኤል ቤተክርስቲያን ዲያቆን ሆኜ ጸበል ሳድር አንዲት እናት ጸበል አደልኳቸው ገብርኤል ቀን ከሰዓት ከጓደኞቼ ጋር ሰፈር ውስጥ ስንራመድ አወሊያ የሚባል ጠንቋ አለ ከዛ ቤት ሲወጡ አየኋቸው እንዴ ምን ነው ማማ ስላቸ ዝም በል ይሄ አስቸኳይ ነው አለ ለሚዘገየው እግዚአብሔር ለሚፈጥነው ሰይጣን ነው የኛ ብዙዎቻችን ሙሉ ነገራችንን ጨክነን ለእግዚአብሔር አልሰጠን ስለዚህ የሰው ልጅ ጨክኖ ሙሉ ነገሩን ለእግዚአብሔር ካልሰጠ የሰይጣን ማደሪያ ነው